يوم ما يتعمل عندي تنش داني شوي هانشي عندي تنش بس ما منشانو بيا لسرتي يا سازنا توك يا لشكل مجمع راسن توك لا أوقات أزيت أشكون مسلا يد أزيت أشالو فيديو بيت بنات توستين على شيء أردت أتعلم لا أنا متنقل أنا كهولون النجار أستوصل لهم لو نهال سلسلة بور ربو تركو صانع الدنيا كسل من دمي قرمي فاكال؟ مسكينة قري مين مدرسة؟ إلى فين فلسل؟ من أين؟ فيلم مين؟ موت مين؟ مالت يمي تايانجي تروم متوسكي؟ كسامونو ما بدريك ويني كوي بدون لازم يرغو شلمونا غيرات لغن اوناتي نكونو ايا كفالة فيلم اللي اي سيهون انت اللي اي نولد ادفينشر فوراب رومانسو نشبت اني انا تاريا باتي نونو عندي زلل عندي فزز عندي ساقمي لو وي مسكي كون بوهر لغن لميوسكيو فيلم عن اسكفلو لا يو يمت أبك أبعرات كزيت الميزوي هيدا يا يونا المهم نعوش أونا كو يزوت هيدا أو كفاروك أي رئيس الطب فينجي أنا يزوت هيدا لاتين بيتشا أرازون مبانا يكو يا سورة سانش بيتشامش قل يا فيت فيلمو تشو واسلم النبر مطارقات تايا تشو نبر وي مايت ديك نقوان ميش نبري تی ویو آرزو چنین متأکل بلای کن رایت نیست سوارزو زناب رو متاسل این نیان هم فیلم میزه هی دم نبر متارگو اگه فادرگی اچو تیم ایران نیا گنجو اکل نبر میسام
ምነው ለምን ተከተለኛል? አይ እየተከተልኩሽ እኮ አይደለም። እሺ ምን ፈልክ? እሺ ይሄን ካሴት ለመመለስ ነው። ይሄ እኮ ሱቅ ነው የሚመለሰው። አዎ ግን ሱቁ ስለተዘጋ ነው። ኧረ አልተዘጋም። ይቅርታ። ቆይ ምን ሆነሃል? አይ ያፌት ይባላል። ሄደ። ይቅርታ ላስደነግጥሽ ፈልጌ ሳይሆን አንድ ነገር ልነግርሽ ፈልጌ ነው። ምንድነው መስነግሬ? ይቅርበት ንገረኝ። ግድ የለም ማለት ብወድሽ ብወድሻለሁ ብለሽ ለምን እራት አንበላ? ይቻላል። ቦታን ቀይ ሱነታቸው ነው ጠቁረሻል። አረ ምን ማለት ነው? ወአለም ሆኖ እንደው ምግብ ስትበያለሽ ለነገሩ ተይ። ትምህርትም ሲበዛ እኮ አፒታይት ይዘጋል። ገባ ገና መግባቴ ነው። አዲስ አበባን ባንድ ግራ አቆማታለሁ። ኦ ማን አዲስ አበባ መስፈሩ ትግራ አቆማታው ቀና ነው። እኔ ባንድ ግራ ማቆማት ማን ትመጣለህ? መቼ አው ያ እንዲያማል እንዴ ገና ገባው ያልኩ። ኦ ማን ለካ የቤት ሰብጣጣ አለ ብለካው ዳጄ። አረ ምን ጣጣ አለ? ስማ ስማ አንዲት ቆንጆ እዚህ ቤት ውስጥ አለች። ከየት የመጣች ናት? ማን ጋራ ለበለህና አልጣ ምን ልታረክ?
ሲመስለኝ የፋዘር ያዲሱ ሚስቱ ልጅ ሳትሆናት ቀር ኦ ማይ ጋድ ዝምብና ያላችሁማ አረ እንኳንም አልተዛመድን አም ላኪ ማን እድለኛ ነኛ ምን አገኘ ዋት ዱ ዩ ሚን ታስተዋውቀኛላ አረ ፈጣን በለ ነገ ሰው ይበልን ኦኬ ማን በጥዋት ደውላለሁ ሲ ዩ ኦኬ ኦኬ ባይ ባይ በቃ ተስፋ ቆረጥኩ። ሁሉንም ነገር ትቼ ስራዬን ማለት ጀመርኩ። ከዛ ቆጣው በኋላ አንድ በቡና ንግድ ላይ ተሰማራኩት የድርጅት ነበር። እዛ በቃ ሙሉ ጊዜን ሰጥቼም ስራቸው። እንዳጋጣሚ ሆኖ ከቤልጂየም የመጣው አንድ የውጪ ዜጎች ጋር ተዋወቅና ስለከፋ ቡና ዝም ብለን አወራን። የሚገርምሽ ሀገራቸው ከገቡ በኋላ አዲስ ንግድ ከፍተው የኢትዮጵያን ቡና እንድልክላቸው አዘዙ። አስመጭና ላኪ ሆነሃላ አላ ላኪ ብትኝ ይሻላል አሁን በቃ ከፋ በሚል ሲያሜ በመላ አውሮፓ እየታሸገ ቡና ይሰራጫል ኑሮ ጥሩ ሆኖ ካጣ ባዶ ነው ሕይወት ያለ ኤደን ባዶ ነው ዘመኔን በሙሉ ስለሷ እያሰላሰልኩኝ ነው ታውቂያለሽ ከሷ ከተለያዩ በኋላ ከየትኛዋም ሴት ጋር ግንኙነት መፍጠር አልቻልኩም ታዲያ እንደዚህ ይወደድ ካለም ጥላት ይርከ ማ ሰኩን ይጥላኝ ይልጁ የት ይደች እንዴ ቤት ድረስ ላድርስሽ እንጂ አይ ችግር የለውም እኔ ወርዳለሁ እሺ ምን አሰብሽ እዴ በቃ ነገ እናወራለን ይሻላል አዎ ታውቃለህ እንደሚገርመኝ የተለያያችሁበት ምክንያት ሁሉንም ነገር ስታውቂ እንዴት ይሄን ሳታውቂ ቀረሽ? እንጃ እንደ ተለያያችሁ ነገረችኝ እጅግ በጣም አዘን። ከዛ ውጭ ምንም አውቀው ነገር የለም። አላለልኝም እህል ውሃ ነው የሚባለው አለ። በቃ እንደዛ ደናደሩ ኤደን ትኖራለች የለችም የት ሄዳ ይሆን ቶሎ ትመልሳለች የለችም አልኩ የለችም ማለት ነው የለች ውጭ ሄዳለች ከዛ በኋላ አግኝቻት አላውቅም ስራ ቦታው በመጣን በመንገድ መሰራት ምክንያት ሱቁ እየፈረሰ ደረሰ። ግራ ተጋባው። እንደሸኝ ውሃ ተለያይተን ቀረ። በእንዲህ አይነት ሁኔታ ከአዲስ አበባ ወጡ። እዛ በነበርኩበት ጊዜ አንድም ቀን ስለሷ ሳላስቡ እያለሁ
هلا غنياتم هاني انچن ساغنيش يتسمعي دستا وتر يلو هاي منو بتشاش كلس هل هنا اللي من دنو يا فيت ايه ده ناقبت عدلت ازنا اللو سهل لما قلت تأكل يا فيت اجيك بيت عمازنا اللي هاني بيانس دو اينوان ان دايات فالقالو وفاك شيرج تمارا لج تمرت بيتي دل تاقين ياتي شبا ياتنا متمارو من اينة الدلين يا سوان وزرع سلبت لجابة ترفضوا بطل دموكة تبعون زر زر عدرقش عصايو
دهنا غرو يا دني باكش تنش تشكولال فطن بيلت اني ود اسرائيلي برو دهنا عالكري هنوكي دول لي اش مستقل نجر دموكالي استقل مستقل نجر من استقل وعدوش سما يا ويترقى كرنون مستقل على اللغة قدل مني انا جماري نجري بايون يا يوب جمر الشال لا نجر وطروبوطان للا ايتشان تسينيال نورا ورسبلتي شاتي دي هاي انت مالك كون انت بك نو اي غير انا كويا ما انت واو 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 كما تشو كونجو لجا غني مي يا زندرو لجوش ماشي ما تتامنوا هاي كونجي هاي غزاني بالالو ايدن واو بتام كونجو نش انتين يمسلك ووب كفطره بوت بوتا ماشي دنيم كونجو ميغني ليا لا ሳኮ ዘመድ ሄደና መታታለውን አታል ያንተን ዘመዶስ በሙሉ አውቃቸዋለሁ የውነቴን ኩኑ ለምን አትሰማኝም አ እኔ ጓደኛ ወይ እህት ካላት ማለት እህት ይቅርታ እኔ ቆያለሁ አንቺ ኖ ኖ ቁርሳት በላማ አትሄድም ይቅርታ ስራ ስለሆነ ነው እሺ ኖ ኖ ካንቺ ጋር በጠዋቱ ሻይ መጠጣት ማለት ቀኑ ሙሉ ሳይበሉ ቢሉ እንኳን እንደጠገቡ ነው ስማ ሷ ዘመድ ነች አልኩ አይደለም እንዴ what do you mean man እና ከዘመድ ጋር ቁርስ አይበላም ያለው ማን ነው ስራ ስለሆነ ኖ ኖ ቆንጆ ፕሊዝ ፕሊዝ አታካብ ጆረች ብረች ብረች ይቅርታ እሱ ነገር ከያዘ እንዲህ ነው ድርቅ ማለት ይወጣ ስማ ገዛኝ በቃ ከዚህ አካባቢ ሌላ ጊዜ እናገኛታለን አረ አሁን በቃ ባንተ ቤት ነገሩን አረጋግተ ሸኛት ማለት ነው ምን ማለት ነው እንግዳ ነች አረ እንዴት ነው ቁርሳት በላም እንዴ ሶኮ የፋዘር ምንድናት የፋዘር ምንድናት አይ ኦኬ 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 ማታ የፋዘር አዲሷ ሚስት ልጅ አልከኝ ፋይን ካንተ ጋር ዘመድናችሁ ማለት ነው ቆንጆዬ ወረጭ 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 የፋዘር ሚስት ነች አልኩ እኮ አንተ ያስማኝ ወንጂዬ እንግዲህ ሻል ተጣም ብለሽ ድርቅ ካልሽ እንግዲህ ምን ይደረጋል ያው ሌላ ጊዜ እንገናኛለን አ ባ ባይ አንተ አባት ግን ምን አይነት ሰው ነው ባክ ኬት አገኛት ምን ቢላት ይሆን ማን በዚህ አይነት እስካረጁ ከተራራዋጡ መሳካቱ አይቀርም በለኛ ስማ አንተ ስላባቴ እኮ ነው ያወራኝ ታዲያ እነሱ የጨርሱብንኛ ኬትና አምጣመን ወንደሜ አዲስ አበባ ባህር ሆናለች መርከበን ስትነዳ እየተጠነቀቀ መሆን አለበት አሊያ ይዛት ሰምጣለች ማን አሁን ይሄ ምን ማለት ነው ነው እየተፈላሰፍክ ኖ ኖ ቀጥታ መምከሬ ነው በማንኛውም መንገድ ቢሆን ጥንቃቄ የሚያስፈልጋት ከተማ መሆኗን ላስረዳህ ነው ኦ ማይ ጋድ ሉክ አት ዛት ኦ ማይ ጋድ ሴቶቹን እንዲ ቆንጆ ቆንጆ ያደረገ ያፈላቸው ነገር ምንድነው ባል? በየ10 ደቂቃው እኮ እንዴት እንዴት ያሉ ውቦች አሉ መሰለ። ኦ ማይ ጋድ ምን? እኛ ከሄድን በኋላ ግን ሴቶቹን እንዲ ቆንጆ ቆንጆ ያደረገ ያፈላቸው ምንድነው ባል? ከመሄድን በፊት እንደሱ ያማምራሉ። ከ10
كاميركا كتملسك بوهلا جن عينه ني دفنو دولار انا مكينة وسلوهنه نو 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 مان نو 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 عيني بفتن بيونو بتل لما يتال سنفا مان اوه ماي جاد جنسي مسلين بفيت نيا كاميداتشن بفيت جن يشاينا جنس سوري بغفال قبام نبرات تلينيم الو طفاچو بيكو ليجيز انديت نو دانانا كتماوني يغو بنيو نو اي دانا تنكك يا لاجو ولكن يجب ان تتعلم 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 انا اقول لك ان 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 اقول سويري لا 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 يلم كارد ارشاله بهالا من الشهر ولو ستلنا برا ما لتولي جابات طولنا للونه عندي دوني جابت ارشاله دي سويسرا دي سويسرا دي سويسرا دي سويسرا دي سويسرا دي سويسرا
مالتش نو اللي تلق سو كونو إنا بلاش بلاش عباتن مكرتين يالش اني ينا تاتشين عبتن دونز ولا تاتشين مكوت لنا يدنا إنا عون شاقبانو ينا تاتشين عبتن تايا اندي مالت اوكي كنا تاتشين قار لفتو يعفرو تابتن دونز ناتاچن کو بہ یوت یلچن انیاں بارو بیت وسط لنا ویدنال ادلم اندی ناتاچن کموت اچ 10 عامت الفوتال تونا ہزال جو ہچ ڈولس نسو کتو اددو کتفا کرو لم نایکم گم بہ نے ہی نگرے ملکتی اہون نسو یہ تپکی جی چاو چاو Mamaro, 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 Mamaro,
ሃሎ እንትላንትና ማታቆ ብደውሎ ስልክሽም ቢያለኝ ምን ሆኖ ነው? ውይ ያፌት ባትሪ ጫረሶ ሆነ። አገኛት እንዴት ሆንክ? ኧረ አላገኘኋትም ባክሽ። ምን አለ ብትረጂኝ እኔ? ትምህርት የሌላት እንዳይሆን እስኪ ዛሬ ሞክርና ካልሆነ ቤቷ ሄጄ አገኛትና አገናኛቸው። ስልክ የላትም እንዴ? ነበራት ግን ሳትቀይረው አትቀር። ብዙ ጊዜ ደውዬ ላገኛት አልቻልኩም። ግድ የለም እቤቷ ሄጄ የምትገኝበት ማድረሻ ይዤ ልመጣለሁ። አደራ በእናትሽ። ችግር የለም። እሺ እሺ። ከከተማዎች ያለውን ደስታ እናጣጥም ማለት እኔ መቼ ከተማውን ጨረስኩት ነው ወዳጄ? እንግዲህ እኔ ዋናውና ቦታዎቹን አሳይቼ ስለመለስ አንተ ትከተሏለህ። ብዙ ቆያለሁ ብለህ ነው? አብሬ ሳልመለስ አልከም። ምን ነው ምን ተፈጠረ? ባይ ምንም። አሃ what do you mean man? ቢያንስ ሶስት ወር እንደምትቆይ ነግረኸኝ ነበር። ፈጣን በቃ በመቶ መቶ ድሯል። እሺ ለእያንዳንዳቸው ቁጥር ይሰጣቸው። እሺ መጣ። ጓደኛዬ ጋር ከአዲስ አበባ ወጣ ብዬ ነው። አይ ደህና ብቻ ለማንኛውም ጠንቀቅ እያላችሁ
ግን ከተሞቻችንና አድርጋታቸው እንደማይመጣጥም ደሞ ብለብለ የስነ ህዝብ ተመራማሪ አዲስ አበባ ስነ ህዝብ ከታ መጣብኝ ደግሞ ስለ ሰውዬ አርፍ ሴቶችን ብትንከባከብሻ ስራኮና ይልቅ ግዜሽን ከማንም ጋር እየተንዘላዘልሽ ከመጣጣፊ አውቄበት ያ ተብሩ ልጅ አታያት ከውጭ የመጣ ሰው አግብታ አንድ አሜሪካ አንድ አውሮፓ ነው ኑሮ ምን እዚ ነገሩ እኮ ለቆንጆኛው ደግሞ እሷ ነበር ትወጥ ነበር ምን አንቺ እንጅልነት በእኔ ምጥነት ታካክሽ ነው ለደና ሰው አግብተሽ ስብስብ ብለሽ ብትቀመጪ
ያፌት እንፈልገ ነበር። ያፌት ቤት ለቋል። የት ሄደ? ወደ ክፍለ ሀገር ለሰራ ሄደ። ሰላም ሰርታይ ፈልጋለሁ ብለይ ነበር። እሷ ነች? አዎ እሷ ነች። ታዲያ ወዴት ነው የምትሄጂው? ወደ ቤቴ ይሄ። ታዲያ ነያ ግቢ ላድርስ። ምን ችግር አለ? ችግሩ ልቅ አሁን አሌ ድምሬስ እንዴ ስናፈራሽ ነው? እግረ መንገዴ ነው ግቢ። እኔ ማላቀው እንዴ? ከመኪናው የወረድሽ አታውቂው? እኔ ባቀው ምን አስደበቀኝማ? እና ከማንም መንገደኛ ጋር ነው እንዴ? እማዬ እንዳንቺ ኮጅሎኝ እንዳልቀር እንደሱ አላልሽ? እና ታዲያ አላቀው የሚባለው ዘይኒ እኔ ከተፈጠርኩ እንዴ እንዳንቺ ውበት ዘበት አይቻለው እንዴ? ባክሽ ብቻ ቸኮል ካትበኝ ልጅ ሆን ካትበኝ እንጂ የጋብቻችን ጊዜ ራቀብኝ። እንዴ ነው ምልሽ? አመት ይራቀን ይመስልኝ። እና ባክሽ ለኔ ባክሽ ንካባ። መቼም አብሮነታችን ዘለቄታዊ እንዲኖረው ትንሽ እንተዋወቅ እንጠናና እንግባባ ብዬሽ እኮ ነው። እዚህ በላይ ምን ያስፈልጋል? በቃ አባት እባላለሁ፣ ኤደን ትባያለሽ። በቃ በዚህ ላይ ደግሞ እንዋድ። ግድ የለም መዋደዳችን ይቅር፣ እንግባባለን። መዋደዳችንን ጊዜ ራሱ ጠብቆ ያመጣዋል። እባክሽ አየሽ፣ እኔ ብቸኛ ነኝ፣ ዋጣጭ ያስፈልገኛል። እባክሽ እባክሽ እንጋባ። ይሄ እንደው ነው።
بل تلو بل تقير نعم ودي تلان تراتو جينا من برات تبابان يا دبي ساري سراب استودك ببروني لا باكش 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 زينا دبا شي باكش እንዴት አገኘሽው ታዲ? ቤተ መንግስት አይደለም እስቲ ሙት በይ። ሙት? እዴ እዴ እንዴት ቤትሽን ለማይስ ጓቅስ ጓቅስ ዛሬ ቆርጭ እንደው እንደው ከሚወራለት በላይ አይደለም እንዴ? አይደለ ማቼ ምን እንደነገሩ ሳይደግስ አይጣላም ማለት ይሄ። ካወቀችበት ወቀበት እንጂ ከዚህ በላይ ምን ይመጣልሽ? ያንድ ያውቃል እንግዲህ እሱም አስተካክሎ ሰጠኩ። እንግዲህ መቀበያውን የሚያሳምርላት በእኛ እንግዲህ ስማ ጠንቀቅ ታበቅ አውቀን ጩልልዮች እንዳይጥቁሽ የጠጣችሁ እንዴ ወዴት ሄጂ ከቤቱ አይመጣችሁ ቆንጭ ልጠይቅ ነው ምን ማጫውትሽ ማናግርሻል ሄዲ ተዳር እንዴት ነው ገና እየተለማመደች ነው ወክሽ ታቤታችሁ ባቆሉ አጭቁ ሄዲ እንደው እኮ ሲፈጥርሽ ደለኛ ነሽ አይሽ ይዲ ይሄንን ይመስል ታረሳ አጥኛኘት እኮ የሞት ያክል ነበር ማን በል ከመጡ በረከፈትላችሁ ቁርስ አስጃለሁ አረ ወደ አዲስ አበባ የት ንብላ ኦኬ የቁርሱን ምትከፍል ከሆነ ኦኬ ችግር የለም ሄሎ እንደምን አደርሽ የኔ ቆንጆ? አይ አፌት እንዴት ነህ? ደውብ ዛሬ ጊዜ ካለሽ ምሳ ብጋብዝሽ ብዬ ነው። ባለት ጋር ሞልሽ እንደተጠበቀ ማለት ነው። ሁለተኛ እንደዚህ እንዳትል። አራልሽ ምን ቆርጦኝ? እሺ እዲየ እንዴት ነሽ? ምን ነው ቆየሽ? አለ What surprised me though was just how little the North Koreans know about the man who may be their next leader. From our correspondent out back in Beijing. Commonwealth Games in Delhi is nearing its end. Competitors head abroad. ለምን ይመስለኛል? ዘገነት አመሰግናለሁ። እንግዲህ መገናኘቱ ነው አይደል? ነው Thank you.
እስካሁን ድረስ አልነቃውም እንዳትለኝ ነቃ ነቃ በል ወዳጄ አዲስ አበባ እንኳን ተኝተ እየተንቀሳቀስክን ብዙ ነገር ያመልጣል የት ነህ እንኳን ሆቴል ነኝ እንጀራና ተንሳያት እንዴት የሚያስጠላ ቃል መጠቀሙና ቃሉን እኔ አልፈጠርኩትም ሁለቴን እኮ ነው እንጀራናት ኧረ ተው እባክህ በቃ ተው አልኩ የአባቴ ሚስት ናት አላልክም እሺት ያያት ያባቴ ሚስት አንድ ጎረምሳ ጋር ሳያት መጀመሪያው ጎረምሳው አንተ መስለህ ነበር ከዛ ደግሞ ሌላ ጎረምሳ ነው ምን ታዝጋለች ታልጠየኳቸው ማን ወንድሟም ሊሆን ይችላል እሺ አባባ ከጥሩኛል እሱ ጋር ደርሽ ይወጣል ሶሪ ሶሪ መርዶ ሆነብ ከሆነም በጣም አዝናለሁ ኦኬ ባይ ባይ ሲ አይመስለኝም ባንክ ስለሄደ ቶሎ ይመለስ አይመስለኝም ቼ ማላስ ቸል ብሎ ነው ስትበሬ መጣሁ ማለት ነው እ አባባም ቢሆን ትዳር ብሎ የሚሰረተው ከማየም ሰው ጋር ሲሆን ዘመኑን ታቋለህ አባተም ያንተን ታናሻግቶ ተበቀው ራሱ ጣጣ ይሆነባቸው ማለት ከመጥባጣ ሴት ከመጠበቀው ግሪን ካርድ መጠበቅ ይቀርል አሁን እትኛል እንጂ እዚሁ ነበር አሁን ሰዓት ይልቀረች አይመስልም እኔም ትምህርት ቤት እኔም ስራ ሄደነ ባዶ ቤት ብቻ አንተ ሆነ አይደል? ቤተሰቦች አሉ እዚህ ናቸው እንዴ? የማይሄድን እናቱ ምን ዘመድ አላት ብለህ ነው? እህት የላት ወንድም የላት ሄደን መጣሽ? ስላንቺ ስናወራ አደረሽ ስለኔ ነው እኔ መስሪያ ቤት እጂ ኤደንን ትውርት ቤት ሄዳ ባዶ ቤት ብቻ አንተ ሆነ ይያልኩት ነበር ባዶ ቤት ስለኔ እንደማደለ አይ ምን ማለት ነው ቁጭ በል ነው እሺ እሺ Hello. እሺ አፌት። ደስ ሰጥረ ወልሽ ቢየ ፍሱም አልተበኩም። እንዴ ነሽ? ምን ይሰራል? አንዳንድ ሰዎችን እየሰራው። አንቺስ? አልሰማኝም እንዴ? እኔ ሂሳብ ላይ ነኝ አልኩኩ። ምን ይሰራል? የኑሮ ሂሳብ። አይ ያፌት
እንቅልፍ እንብያለኝ ባክ ቀን ቢሆን ምን የመሰለ ቡና ጋብዝሽ ነበር ታዲያ ምሽት ብቻ የሚፈልጉና ማለቴ ሳይሆን ያው በዚህ ሰዓት አትገኝም ብዬ ነው ምን ያህል እንደምወድሽ ታውቂያለሽ በደንብ አውቃለሁ የኔንስ ማን ያውቅልኛል ምን ማድረግ ይቻላል? አንዳንድ ጊዜ ህይወቴን ሳስበው ግርም ይለኛል። እንዴ? በጭራሽ መለየት አልነበረብን። ግን ሆነ። ማን ያውቃል? አንድ ቀን ግን እሺ ደህና ደር። ወጥቻለሁ እዴ እየሰማሽ ነው? በጣም ወድሻለሁ። እኔም ወድሃለሁ ያፌት። አንድ ነገር ተሰራልኛል ኦኬ በገንዘብ ነው በነጻ ባካትቀል እሺ ምንድነው ማይታመነው ምንድነው ማይታመነው ማለት ባይሆን ይገርመኝ ነበር እንዴ ኖክስ ዘ ዲፈረንስ ታመልከት ለውጣቸው እዚህ ጋር መቆም አለበት ቆይ ግራሙ ምን አየሁት ከዚህ በላይ ምን ትፈልጋለህ ዲስ ኖርማል ኖርማል ነገር ሊሆን ይችላል ምንድነው ደግሞ ራቆታቸው አላየሃቸው ከዛ በፊት ግን አባባ ማወቅ አለበት ጌፍ ተጠንቀቅ አይ በጅሮ አባት ላገባት እንዴት ተንጨረጨርክ አንተ አግብታት ቢሆን ኖሮ ምን ሊፈጠር ነበር እሺ ሱቃቸው የት ነው ዘርፍ እንደው አንድ ፎቶ ብቻ ከየት አመጣ? እንጂ ግን እስከዛሬ አባትሽ ለምን አላሰሽኝ? ምን አጥፋው? አባትሽ አልከኝ። አደም አለልኝ። እኔ ምን መለው ይጣፋኛል? ማለት አጎትሽ ናቸው? ባሌ ነው። አንቺ ባልሳቸው? አዎ ባሌ ነው። ኮድሻችሁና ከተግባባችሁ ምንም ማለት ነው? መግባባት እስኪ ይሁን። ቢሮ ናቸው። ቤት ያደርሰኝ
ሁሉን ነገር ረጋት ብለህ ተመልከት ማን ይሄ ሊያናድድ የሚገባ ነገር አይደለም ታድርሰኝ ቆይ ተረጋጋ ተረጋጋ ቶሎ ተረጋጋና አብረን እንሄዳለን ሄሎ ስለይ ነው አላችሁ ምን እንታላችሁ ቁርስ ታዘዛ ምን ይሁን ለኔ ቢራ ጀመርክ ሰው ዓለምን አይቶ ገላልጦ ሲጨርስ አንተ አይነን ገለጥከና አበድክ ማን እኮ ያለና የነበረ የሚኖር ነው እና ዝም ብለን መልከት የነበረው እንዳልነበረ ሲሆን ያለ የነበረ ያለ ዝም ብለን መልከት ወዳጅ ለኔ ቢራ ስለ እሺ ኦምሌት ኦምሌት ለምን ይሄን ቪዲዮ ቤት እንደከፈትኩ ታውቂያለሽ? ያንቺ ትዝታ ውስጥ ስላለ ጊዜ አብረሽኝ እንዳለሽ እንዲሰማኝ አምስት አመት ስለፋን ያሳለፍኩት አንቺን በልቤ ውስጥ አድርጌ ያልሰራሁት ስራ የለም። ይገባኝ ግን አልፏል ህይወቴ ተለወጠ መሰለኝ ገባሁበት ምን ማድረግ ይችላል አግብቻለሁ ድግም ትሏል አሁን የኔ መስራት መኖርስ ምን ዋጋ ያፌት እንደዚህማ አትበል ጠንካራ መሆን አለብን አንተ በጣም እድለኛ ነህ ብዙ ፈላጊዎች አሉ እኔ ግን ታስራለሁ እረኔ ወጣሽ ሄኖክም አልመጣም ወይ ጓደኞቹ ጋር ሆነ ያለ ታዲያ ስልክም አይደወልም ሄኖክ አንተ ነህ ነው በደና እኔ እምባልለኝ እናንተ ግን ደህና ነው ምን ስንሆን አየ አይታየም አንድ ላይ ሆናችሁ ተለያይታችሁ ምን ለማለት ነው አንተ ወንበር ላይ ተቀምጠ ራት ይበላል እሳቸው ባለቤት ደግሞ አክቻለ ሶፋ ላይ ተቀምጦ ነገር እየበሉ አይታየም የለ ነገር ነው ማለት ለኔ ቀርሙ እንጂ ቀንም ማታም ቤትም ውጭም እንደተለያየች በቃ በቃ እሺ ይሄ ግባና ተኛ ትንሽ ሞቅ ያለ ትመስላለህ ይሄ ነው ግን ማለት አዎ ባበል እዩ ዋናው ይቅርባችሁ እናንተ በእድሜም በምንም ባስተሳሰብም በምንም አልተግባባችሁ ሄኖክ ተለያ ምንም አይሰራላችሁ ለቴ ነው በቃ በቃ ሄኖክ የቀባችሁ ብያለሁ በቃ የቀባችሁ ይጠኛ በቃ አልተኝ አልተኝ ምንም እስቲ እውነት እውነቱ እንነጋገር እንነጋገር አንተ ዛሬ የት ነበርክ? አንቺ የት ነበርሽ? ቢሮ ነበርኩ። ቢሮ የት ነበርክ ልትለኝ ነው? ወሶስ?
ያላችሁበት ቦታ አልነበራችሁ። በቃ ንገረና፣ እስቲ አንተ ንገረን የት ነበር? ንገረን ካላችሁ ማረግራችሁ ነገራችሁ መካካድ ማስረጃ። አንተ ዛሬ ከአንዲት ሴት ጋር ነበር፣ አንቺም ከአንድ ጎረምሳ ጋር ነበር። ታዲያ ምን ይበጃል? አካላችሁ እዚህ ልባችሁ እውነቱን ማንም ሳይሰማ ከፋ። እውነት ይቅርባችሁ፣ ጥያቄ ያላችሁ በሰማይ ሰሆነ የት ነበር? አንተው ንገረኝ እንጂ ከማን ጋር ነበርክ? ከሴት ጋር ነበርክ ብሎ ያለው እኮ የገዛ ልጅ ነው አይደለም? እሱማ አንቺንም ከጎረምሳ ጋር ነበርሽ ብሎሻል። እና የት ነበር? እሱ አይመለከትም። ተናገሪ እንጂ ከማን ጋር ነበርሽ? የት ነበርሽ? ከሰው ጋር። ከማን ሰው? ከጓደኛዬ ጋር። በቃ ጓደኛ። እንዴት እንዴት ነው የምትናገሪው? አንተ ያረሳ ስለ ስራና ስለ እንቅልፍ ብቻ ነው የምታስበው። አይ አንድ ሰው እኮ ለመኖር መስራት አለበት፣ ከሰራ ደግሞ ማረፍ አለበት። እና ምን ጎደለሽ? ምን ጎደለሽ? አዎ ምን ጎደለብሽ? አዎ ገንዘብ የሚያመጣውን ነገር ሁሉ አሟላልኝ። በቃ ስማ፣ እኔ እኮ እንደ ሰው መዝናናት ፈልጋለሁ፣ ህይወትን ማጣጣም ፈልጋለሁ እኮ። ለዚህ ነው እንዳሻሽ ገንዘብ የምትጫወችበት ፈቀድኩልሽ። እና ምን ጎደለሽ? እኔ ህይወት ምለውን አንተ ደስታ የምትለው በፍጹም አይባባም። እስቲ አንቺ ደግሞ ደስታ ህይወት የምትይው ልስማ፣ ንገሪኛ። አልተጣጣምም፣ ወደፊትም የምንጣጣም አይመስለኝም። እና ልፋቴ፣ ገንዘቤን ማውጣቴ መጨረሻ ውጤቱ ይኸው ሆነ ማለት ነው? እንደውም ይበቃል፣ ከዚህ በኋላ መፋታት ነው ያለብን። መለያየት? መለያየት ነው ውሳኔ ሸሆ ነው? ጥሩ ነው። ይሄ ከሆነ ጥሩ ነው። ለነገሩ ለባህሉ ለደንቡማ በጠዋት ሚስት ተነስታ ቁርስ አብልታ ባሏን ስትሸኘው ነው። አንቺ ባሰኘሽ ሰዓት ትመጫለሽ፣ እንዳሰኘሽ ትነሻለሽ። እና እኔ ደግሞ ምንም አልናገር። ጥሩ ነው ውሳኔሽ። ይሄ ከሆነ ጥሩ ነው። ጥሩ መለያየት ነው ካልሽ ጥሩ፣ እንፋታለን፣ እንለያያለን። ሄኖክ፣ ያልሆንኩትን ንገረኝ እንጂ የሆንኩትንማ በሙሉ ታውቀዋለህ። ምን ነበር? ማታ ትንሽ ሞቅ ብሎ ነበር። ረብሽ እንደ ዝርክርካችንን አወጣሁ እንጂ ነገር እንዲ አባባ። አዎ ልክ ልክ ይነግረኛል። የቀረ ካለ ደግሞ ንገረኝ፣ እሰማለሁ። አሁን ይቅርታ አባባ፣ አየር መንገድ ስደውል ዛሬ በረራ እንዳለ ነው መሄድ እንደምችል ነው። ፍየል ወዲያ ከዝምዝም ወዲያ ነው። ምንድን ነው የምታወራው? ማታ ለግርቅል ያልክ ዛሬ ነው ወር? አዎ ልክ ልኬን አልኩ እኮ። የጀመርከውን ሳትጨርስ ነው ምንድን ነገርኩ አባባ። ልክ ልኬን አልኩ እኮ። አየ ከሌላ ሴት ጋር እንደምማገጥ ወይ እንደምቀብጥ እንደምሰርቅ እንደምባልግ ደጋር ደጋር እንኳን እንኳን አይ ለካ ዘዴያቸው እኔ ለፍቼ ባፈራሁት ገንዘብ ለመክበር ነበር። አይደረግም፣ አይደረግም ሄኖክ። አንተም ሳታውቀው አየህ አይናችንን ገልጠዋል። እኔ ተገልጧል፣ የእሷም ወለል ብሎላታል። እና እና ሄኖክ ሄኖክ አይደረግም። አየህ ብር ብላ እንደገባች ብን ብላ ተውጣለች። እና አንተም ሳታውቀው ለሁለታችንም መፍትሄ ይሆናል። እንኳን ነገርከኝ ደጋር ቅስ አባባ
ايه دي؟ لنفات وصلنا. نگه زاری سان اندن نگاه پا فلگال کوینتی مجا مریا ما فیرما مکده دن نا اگاوی فیچی من اورا لفت کتیش مینا کوتا تو چنن سر تا لفتن برا بچی نگه اینه لن کتیلش میری امن کتیلش تنیش کوینتی بتی ابا با جی اون الو اندیت سامن دن ابا تا دن اون دی علا فکر ابایی نا من على وجهه سكا سوستور بالله غزي واش مكامت تشنال بقا بقا من على عند سامنت كويتا دي بس مستكاكر على بس نغير يستكاكل انجي مان دي درغال انجي بقا بقا بلوني ود بيت نمرس يا زي اسقا نمرس من انت كبير زي بس جاري بعد ادو من نو ناكي من نو ሄዲዬ እንዲህ እኮ አይደለም ይኸውልሽ ድሮ መቼም አይደለም እኮ እናቴ በቃኝ ማይ ከእንግዲህ በቅቶኛል ይኸውልሽ ይኸው ስሚኝማ ሰላማዊ መንገድ በፈጸሙ ምሻም ምን ማድረግ ይቻላል? መኪናውን ብቻ ነው የምሰራት። በቃ ስንት አመት የለፋውበትን ሀብቴን በቃ አሁን እዚህ አይደለም ይችላል። ለጤና ሄሎኪ ጤና ንብረቴ ገንዘቤ ሀብቴ ከተወሰደ በኋላ ጤና ምን ዋጋ አለው? እሺ ነጥክ ነው ቅድሚያ የሚሰጠው ጤና ነው ልክ ነው። በቃ መኪናውን ብቻ አንድ ነገር አላቀምሳት በቃ መኪና ብቻ አንሽ ወንጀል ስልኩ ምንድነው ነገሩ አንሽ ወራ እንግዲህ ወደ ኋላ አለኝ አንተም ከናብት የሚሆንህ እኔም ከነድነት የሚመጥነኝ እኔማ መስሎኝ ነበር ባክቹበት ወጣትነትን ማገኝ ካንቺ ወጣትነት ጥንካሬን ማገኝ ደስታን የሚፈጥር መስሎኝ ነበር በማከላችን መግባባትና መተሳሰብ ይመጣል ብዬ ነበር ምንድነው እንዲህ አለ ንግግር ቆይ ዘባ እዲህ እማዬ እኔ እንዳንቺ ጅል መሆን አልፈልግም በክቶኛል እነቴ ነው በክቶኛል በእድሜ ምን ለያየውን ያህል በስሜትም በአስተሳሰብም በፍላጎትም በራየም ጭምር ነው ለያያለ ለመግባባትን ሞክራለን እንጂ አንስማማ አዩ እርሶ ዘለው ጨርሰዋል እኔ ደግሞ ገና አልጀመርኩት ስለዚህ ኩያችንን መፈለግ ነው የሚሻለው እና ማስተማሪ ምን ከባከቢ ሁሉ ለዚህ ነው እኔ አልሆነትም ይቀርቦት ደሞ ምሮትንም ማጥፋት እንደሱ ነው ጥሩ ነው አየሽ ብቻ ጋብቻ መስረተን ለጥቂት ጊዜም ቢሆን አብረን ቆይተናልና እኔም ላንቺ ያልኩትን ምንም ነገር አልነካብሽም ና አውል መኪናውን ትቼልሻለሁ አባባ ደጃባ እንዴ በመኪና ብቻ ልትሸኛት
أي ويزرو سلفي أنت أنت لو متلون لذي أي ويزرو سلفي أنا ما بكي نام تشارل تلقات ها إيو ساعات يلا ساعات أبغى أجازي تشارل مقتل لو ملك النعيم ويزرو سلفي ده نار ها ولكنك تتعلم انك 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 تت